ሸዋ ተራራ ነው ተራራ ነው ሸዋ ሸዋ ተራራ ነው ጎንደር ተራራ ነው ጎንደር ወሎ ተራራ ነው ወሎ ጎጃም ተራራ ነው ጎጃም የረገጥነው መሬት ያለንበት ምድር ተራራ ነው ቋሪት ቋሪት ተራራ ነው እንዴው ባጠቃላይ አማራው ተራራ ነው ህዝቡ ተራራ ነው ልቡ ተራራ ነው በጣም በጭንቅላት እንጂ በግራው ወጣን ተራራ ነው በጣም